በአማራ ክልል በአንድ ጀንበር 250 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ ምርሃ ግብር እየተካሄደ ነው የአንድ ጀንበር ችግኞቹን ተከላ ምርሃ ግብር ማስጀመሪያ በባህር ዳር ከተማ አስተዳደር ተካሂደዋል መርሃ ግብሩን የተካተለው ባልደረባችን ነው ዋጋቸው በቀጥታ መስመራችን ላይ ይገኛል መረጃ እንቀጥሉ በዚህ በአማራ ክልል የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በዛሬ ሁለት ተጀምሯል በይፋ ሰኔ 17 ቀን ተጀምሯል እንግዲህ ከዛ ጀምሮ እስካሁን ድረስ በተለያዩ ክልሉ አካባቢዎች ችግኞች በስፋት እየተተከሉ ነው የሚገኙት እንግዲህ የ አሻራው መርሃ ግብር አንዱ አካል የሆነው ና በአንድ ጀንበር ብዙ ችግኞችን የመትከል እንቅስቃሴም ጭምር ነው ዛሬ የተደረገው ማለት ነው በዚህ መርሃ ግብር ወደ 5ምሳ ሚሊዮን የሚሆኑ ችግኞች በአጠቃላይ በክልሉ በአንድ ጀንበር ይተከላሉ ተብሎ ነው የሚጠበቀው እንግዲህ የዚህ ማስጀመሪያ መርሃ ግብር በዚህ በባህር ዳር ከተማ ሰባት አሚት አካባቢ ነው የተካሄደው በመርሃ ግብሩ ላይ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርን ጨምሮ የአማራ ክልል ግብርና ቢሮ ሀላፊ ዶክተር ሀይለ ማርያም ተገኝተዋል እንግዲህ በመድረኩ ላይም ንግግሮችን አድርገዋል በዋናነት ምክትል እርሰ መስተዳድሩ ያነሱት ጉዳይ ምንድን ነው የአማራ ክልል ያለፈበት ጊዜ ይታወቃል በተለይ በበጋው ወቅት እና ከ2014 ጀምሮ ማለት ነው የነበረውን ሁኔታ አስታውሰዋል እሳቸው ምንድን ያሉት በዚህ አመት በርካታ ችግሮች እና ፈተናዎች ነበሩ በተለይም ደግሞ የአሸባሪው የህዋት ቡድን በክልሉ ላይ ወረራ በመፈጸም አንዳንድ አካባቢዎችን እስከ ስድስት ወርና ከዛም ረዘም ላለ ጊዜ ተቆጣጥሮ ቆይቷል ይሄ እንግዲህ በህዝቡ ላይ የፈጠረው የስነልቦና ልቦና ጫና አለ ይህንን ተቋቁሞ ግን ህብረተሰቡ በበጋው ወቅትም የተፈጥሮ አ? ጥበቃ ስራዎችን ሲያከናውን ቆይቷል አሁንም ደግሞ እነዚህ በበጋው የተከናወኑ የተፈጥሮ ጥበቃ ስራዎች በስነ ህይወታዊ ዘዴ እንዲጠናከሩ ለማድረግ የሚያስችለው የአረንጓዴ አሻራ መርሃ ግብር ተጠናክሮ ቀጥሏል የሚል ነገር ነው ያነሱት አሁንም ህብረተሰቡ ይህንን አጠናክሮ መቀጠል መቻል አለበት የሚል ነገር አንስተዋል በአማራ ህዝብ ላይ የውስጥና የውጭ ጠላቶች ተቀናጅተው አሁን ላይ የከፈቱት ጥቃት ይታወቃል በክልሉም ከክልል ውጭ ባሉም አካባቢዎች ጥቃቶችን በመፈጸም ንጹሐን እንዲጎዱ እያደረጉ ነው እነዚህ ጠላቶች ዋና አላማቸው ከዚህ ከልማት ስራ ሀገራችን እንድንስተጓጎልና ደካማ የአማራ ህዝብ እንዲፈጠር ደካማ የኢትዮጵያ እንድትኖር አላማቸው ነው ስለዚህ ይህንን አላማቸውን ለማክሸፍ ደግሞ የጸጥታ ስራችንን በአግባቡ እየሰራን የዜጎቹን ደህንነት በአግባቡ እየጠበቅን ነገር ግን ጎን ለጎን ደግሞ የልማት ስራዎችን በአግባቡ ማከናወን ያስፈልጋል የሚል መልእክት ጭምር ነው ያስተላለፉት እንግዲህ ከሳቸውን በተጨማሪ የአማራ ክልል ግብርና ቢሮ ሀላፊ ዶክተር ሀይለ ማርያም ከፍ ያለውን መልክት አስተላልፏል እንግዲህ በዚህ በአማራ ክልል በዚህ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር በጥቅሉ ወደ አንድ ነጥብ አምስት ቢሊዮን የሚሆኑ ችግኞች እንደሚተከሉ ነው ያነሱት እስካሁንም እንግዲህ ከሰኔ ጀምሮ እስካሁን ባለው ጊዜ የአረንጓዴ አሻራ መርሃ ግብሩ ከተጀመረ እስካሁን ባለው ጊዜ ማለት ነው ወደ ሶስት መቶ ሚሊዮን የሚሆኑ ችግኞች ተተክለዋል አሁን ቀሪ ጊዜያት አሉ በጣም ሰፊ ጊዜ አለ ክረምቱ ወቅታዊ ሁኔታውም ምቹ ነው ዝናብ እየዘነበ ነው በሁሉም የክልሉ አካባቢዎች ስለዚህ ይህንን ምቹ ሁኔታ ተጠቅመን ደግሞ የታቀደውን እቅር ለማሳካት ጥረ ማድረግ ያስፈልጋል የሚል መልእክት አስተላልፈዋል እንግዲህ በዛሬ ውለትም በአረንጓዴ አሻራ በአንድ ጀንበር መርሃ ግብር የችግ ተከላ መርሃ ግብር ማለት ነው በሁሉም ዞኖች እና ሁሉም ከተማ አስተዳደሮች መርሃ ግብሩ እንደሚፈጸም ጭምር ነው ያነሱት ህብረተሰቡ ይህንን ዘርፈ ብዙ ፋይዳውን ተረድቶ በስፋት እንዲተገብረው ጭምር ነው መልክቶች የተላለፉት